ክብር ሁሉ ለእግዚአብሔር ይሁን እግዚአብሔር ይመስገን እንደገና በሳምንታችን እንድንገናኝ እግዚአብሔር ስለረዳን ጌታ ይባረክ እግዚአብሔርን በዝማሬ እንድናመልክ አምልኮ በመምራት አብረውን የነበሩ ወንድሞች ቤቶች እንደገና ዛሬም እግዚአብሔር ይባርካችሁላለሁ አሁን ማሙሻ ሲናገር እንደሰማችሁት ኤፌሶን መጽሐፍን እያጠናን ነው ምራፍ አራት ከቁጥር 17 እስከ ቁጥር 24 ያለውን ያለፈው ሳምንት አርብ ተመልክተን ነበረ ዛሬ ደግሞ ከሱ በኋላ ያለውን ነው የምንቀጥለው ማለት ነው ግን ቅድም ያልነበራችሁ ሰዎች ባለፈው ሳምንት ሲባል ጥቂት እጅ አይደለም የተነሳውና ግን ያየነውን ሀሳብ ትንሽ ሪቫይዝ ላድርግና ወደ ዛሬው ሀሳብ እንገባለን ያው እንደሚገባ ተመላለሱ ነው ዋናው ከምራፍ አራት በኋላ ያለው ምራፍ አራት ቁጥር አንድ ላይ እንደሚገባ ተመላለሱ የሚለውን ምንድን ነው እንደሚገባ መመላለስ የሚለውን በትህትና በይዋህነት እያልን ከማሙሻም ጋር ስናይ ቆይተናል ከዛ በክርስቶስ ያገኘነውን አንድነት እንዴት ጠብቀን መሄድ እንዳለብን ያንን የመንፈስ አንድነት ለመጠበቅ ትጉ ስለሚል ያን እንዴት ጠብቀን መሄድ እንዳለብን ስንመለከት ነበር ደግሞም በአካል ውስጥ ለእያንዳንዳችን የተለያየ ጸጋ ስጦታ ተሰጠን አንዳንዶቹም በተለይ የማስታጠቅ ስራ እንዲሰሩ በሚገርም ሁኔታ አንዳንዶች መምህራን አንዳንዶች እንደዚህ እያለ የዘረዘራቸው ሀሳቦች አሉ እነሱም ግን ማስታጠቅ ነው ዋናው አላማው እያንዳንዱ በአካል ውስጥ ያለብለት ሁሉም ስራ አለው እና እሱን እንድንረዳ እንድናቅ ይነግረን ነበረ ከዛ ባለፈው ሳምንት ስንገናኝ አለማዊነት እንዴት ከባድ ሸክም እንደሆነ ለማየት ሞክረን ነበረ ደማሙሻ ሙሻ እንዳነሳው አለማዊ ሰው ማለት እንዲቆሙ ይሄዳል እንጂ እንደው እንደ ሰው ይመላለሳል እንጂ በጣም ከባድ ሸክም ተሸክሞ የሚሄድ ፍጥረት ነው እኛም ከዛ ውስጥ ነው የወጣ ነው እናንተ ደካሞች ሸክማቸው የከበደ ወደ እኔ ሲል ጌታ ኢየሱስ ቀለል ያለት ሸክም ተሸክመን አደለም ወደ እሱ የመጣ ነው ከባድ ሸክም ተሸክመን አይቶን ነው እና በጣም ከባድ ነው ይሄ የልብ መደንደን አይምሮ መጨለም ከመረጃ ጋር ነው ደግሞ የሚያያዘው ልብም ውስጥ አይምሮም ውስጥ መረጃ ነው የሚገባው እና እነዚያ የተሳሳቱ መረጃዎች በጣም ጥሩ እውቀት ይመስላሉ አሁን አንድ አለማዊ ሰው ስታዋሩት በጣም ስማርት በጣም ብዙ ነገር የሚያውቅ አይነት ነው የሚመስለው ሲያወራላችሁ ሲነግራችሁ መጽሐፍ ቅዱስ ግን ሲናገር አይ ልቡ ጨልሟል ደንድኗል አይምሮ እንደዚህ እያለ ነው የሚያስቀምጠው እና ከዛ ነው የተረፋችሁት ከዛ የተረፈ ሰው ደግሞ ዝም ብሎ እየተመሳሰለ አይኖርም ድንበሩ ደምቆ ነው የሚሰመረው በቃ እነሱ እና እናንተ መባል አለበት እሱም ሲናገር እንደዚህ ነው ጻፊው ራፍ 4 ቁጥር 17 እነሱ ባለማወቃቸው ይላል እነዚህ ማማኞች ራሱ እዛውስ ነበሩ ከዛ በፊት ጳውሎስ ወንጌልን ይዞ ወደ ኤፌሶን ከተማ ከመግባቱ በፊት እውነት መስሏቸው ሌሎች ጣዖታትን ነበር ሲያመልኩ የነበረው ከዛ እሱ ነው ቀስ እያለ የተወሰኑ አመታትን ቆይቶ ሲመሰክርላቸው ሲነግራቸው ወደ እውነተኛው ብርሃን የመጡትና ከዛ ያመለጡት ስለዚህ አህዛብ ባይምሯቸው ከንቱነት ያለው በስጋ በፍጥረት አህዛብ የሆኑትን ሳይሆን የአዛብ ልምምድ የሚያደርጉ አይሁድም እንኳን ሆኖ እግዚአብሔርን በትክክል የማያመልክ ለማለት ነው እና እነሱ ባለማወቃቸው ብሎ ከዛ የወርድና ቁጥር ሀያ ላይ እናንተ ግን ይላል ስለዚህ እነሱና እናንተ ወይም ደግሞ በአንድ ሰው ህይወት ውስጥም እንኳን ከመጣ ነው እኔ ድሮ እኔ አሁን ማለት አለብን እንጂ ያው ከሆነ ምንድን ያደረገልን ታዲያ ክርስቶስ በክርስቶስ ማመን ታዲያ ከምንድን የተረፍ ነው የሚለውን ብዥ ያረገዋልና ለማያምንም ሰው ብርሃም መሆን ጨው መሆን በጣም አስቸጋሪ ነው የሚሆነው ስለዚህ የበፊት ህይወት አለ የአሁን ህይወት አለ እሱ ነው ሲናገር የነበረውና እሱን ለማየት ሞክረናል መጨረሻ ቁጥር 24 ላይ በአይምሯችሁ መንፈስ ታደሱ ይልና ቁጥር 23 ላይ አሮጌውን ሰው አስወግዱ ይላል ቁጥር 24 ላይ አዲሱን ሰው ልበሱ ይላል እንግዲህ በአንድ ሰው ህይወት ውስጥ ያለ ነው አሁን ይሄ ተመልከቱ አሮጌው ሰው ይባላል አዲሱ ሰው ይባላል አረገው ሰው ይወልቃል አስወግዶ አውልቁ ነው አዲሱን ሰው ደግሞ ልበሱት ነው የሚለውና እንደውም ታስታውስ እንደሆነ እያወለቃችሁ ልበሱ ነው መልክቱ ይሄ ክፍል በቃ በየቀኑ የሚለበስ ደግሞ አለ እና ምን የሚወልቀው ምንድን ነው የሚለብሰው ዝርዝሩን ዛሬ ነው የሚጀምርልን በነገራችን ላይ እስካሁን ስንመለከት የነበረው ይ የክርስትና ህይወት ወይንም ምላሽ መስጠት የሚባለው ዝርዝሩ ዛሬ ነው የሚጀምረው እስካሁን በድፍን ነበር ልካሁን በድፍን ሁለት መቶ ብር ገበያ ይቆይተን ዛሬ በዝርዝር እንደመጀመር ማለት ነው ዝርዝር ውስጥ ሊገባ ነው አሁን አሮጌውን ሰው አስወግዱ ምን ድፍን ነው አሁን ይህም ለእኔ እንዴት ነው አሮጌ ሰው ማስወገድ አሮጌ ሰው ምን ይመስላል ምን ምንድን ነው የአሮጌ ሰው ባህሪ አዲሱን ሰው ልበሱት ስለብስ በምንድን ነው አዲሱን ሰው ስለዚህ እነዚህን ዝርዝሮች በደንብ ከዚህ በኋላ ነው የምናየው ዛሬ የምናየው ምራፍ አራት ከቁጥር 25 እስከ ቁጥር 28 ያለውን ነው ለማንበብ እስከ ሁለት አነበዋለሁ? ግን እስከ 32 ያለውን ሳምንት ነው የምንቀጥለው እንደው በበረራ እንዴት እስከ 32 እናየዋለን ብዬ እንትን አደረገኝ እያጠናው የተዘጋጀው እያለ አይ እነዚህ በጣም በእርጋታ መታየት ያለባቸው ፖይንቶች ናቸው ዝርዝር እስከሆኑ ድረስ ጸሐፊውም ዝርዝር የጻፈ ሆም ብሎ ነው እና በጥልቀት እያየ ናቸው እሄድ በሚለው ግን ለማንበብ ከቁጥር 25 ኤፌሶን ምራፍ 4 ከ25 እስከ 32 በአንድ ላይ እናንበብ ስለዚህ ውሸትን አስወግዳችሁ እርስ በርሳችን ብልቶች ሆነናል ና እያንዳንዳችሁ ከባለንጀሮቻችሁ ጋር እውነትን ተነጋገሩ ተቆጡ አትንም አታደርጉ በቁጣችሁ ላይ ፀሐይ ግባ ለዳቢሎስ ፈንታ አትስጡት የሰረቀ ከእንግዲህ ወዲህ አይስረቅ ነገር ግን በዚያ ፈንታ ለጎደለው የሚያካፍለው እንዲኖርለት በገዛጆቹ መልካምን እየሰራ ይድከም ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውን በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አይውጣ ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ መራርነትና ንዴት ቁጣም ጩኸትም መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ እርስ በርሳችሁም እና ሩርሆች ሁኑ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ ያው እርስ በርሳችሁ በመካከላችሁ ነው በአጠቃላይ ይሄ አሁን የምንመለከተው ሀሳብ በአማኞች መካከል በኤፌሶን አጥቢያ ቤተክርስቲያን ውስጥ ባለ ህብረት ውስጥ ምን መለማመድ እንዳለባቸው ነው የሚነግራቸው ይሄ አስወግዱ አስወግዱ የሚለው እንግዲህ ምራፍ አራት ቁጥር አስራ ቁጥር ሀያ ሶስት አስወግዱ ቁጥር ሀያ አምስት ውሸትን አስወግዳችሁ ቁጥር ሰላሳ ሁለት ይሄ ከእናንተ ዘንድ ይወገድ የሚወገዱ ነገሮች እንዳሉ በደንብ ይናገራል ከዛ ግን ካስወገዳችሁ በኋላ ዝም ብላችሁ ተቀመጡ ሳይሆን ደግሞ የምትለብሱት አለ ደሞ ምትለማመዱት አለ አስወግዱ ተዉ ብቻ አይደለም ጀምሩም የሚለው ነገር አለ እንግዲህ እሱን ነው ለማየት የምንሞክረው የሚወገዱት ምንድን ናቸው አንዱ ውሸት ነው ቁጥር 25 ላይ ሌላው የሚወገደው ምንድን ነው ለዲያብሎስ ፈንታ እስክንሰጥ ድረስ የሆነ ቁጣ በነገራችን ላይ አትቆጡ አደለም እንደውም ተቆጡ ነው ትዛዙ አሁን አንዳንዴ አፍነ ያዘው የተባልን ነው የምንመስለው አሁን ቁጣን ምናምን አይደለም ተቆጡም ይላል በደም ተቆጡ ይላል ትእዛዝ ነው ራሱ እንደውም ግን እንዴት አይነት ቁጣ ነው የምንቆጣው ነው ለዲያብሎስ ፈንታ እስክንሰጠው ድረስ የሚደርስ ወይም ሀጢአት እስኪሆንብን ድረስ የሚደርስ ቁጣ ግን እንድንቆጣ አይመክረንም ወይም አያዘንም ስለዚህ የሚወገደው አንዱ ውሸት ነው ሌላው ለዲያብሎስ ፈንታ እስክንሰጥ ድረስ የደረሰ ቁጣ ነው መገደበ የሌለው ማለት ነው በቃ እስከ እሱ ሌላው መስረቅ ነው እንግዲህ እነዚህ ሀሳቦች በትእዛዛትም ውስጥ አሉ በተለይ ሁለቱ ሁለቱ አትስረቅና አትዋሽ አለ በደንብ አትቆጣ የለም ግን ኢየሱስ ግን ወንድሙን የሚቆጣ ብሎ ደግሞ ማቴዎስ ወንጌል ራፋ አምስት አንስቶታል ስለዚህ የሉም ልንል አንችልም ጳውሎስ ያመጣቸው አዳዲስ ሀሳቦች ብቻ ናቸው ልንል አንችልም የነበሩ ሀሳቦች ናቸው ምንድን ነው ስለዚህ ውሸትን አስወግዳችሁ እርስ በርሳችን ብልቶች ሆነናል እና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ የሚለው ሀሳብ ለእግዚአብሔር ስትሉ በአካችሁ በአካችሁ አትዋሹ አይደለም የሚለው ይሄ ምክንያቱ ተጠቅሷል ምክንያቱ ምንድን ነው አማኞች በእርስ በርስ ግንኙነታቸው የማይዋሹበት ምክንያት ምንድን ነው መዋሸት ጌታን ስለሚያሳዝነው ምናምን ኦፍኮርስ እግዚአብሔርን ያሳዝነዋል መዋሸት በዋናነት ግን ምክንያቱን ሲናገር ስለዚህ ውሸትን አስወግዳችሁ እርስ በርሳችን ብልቾች ሆነናልና ፎ ስ ሪዝን አንድ ስለሆንን በአንድ አካል ውስጥ ያሉ ብልቶች ፕሮፐር ፈንክሽን ሲያደርጉ ነው አካሉ በጤንነት የሚጠበቀው ልክ እንደዛ እኛም አንድ ሆነናልና በአንድ አካል ውስጥ ገብተናልና አንዳችን ዋሸን ማለት በተለይ ሄ መዋሸት የሚለው ሀቢጅዋል ሲሆን ነው ሰው ኮምፕሊት ሊያዋሽም አይደለም ሊዋሽ የሚችልባቸው አጋጣሚዎች ሊኖሩ ይችላሉ ግን እንደ አድቬንቸር አይቆጥረው መዋሸትን ሸወድኩት እኳ አይልም እንደውም ይጸጸታል እንደውም ይሰማዋል አዲሱ ሰው ነው ታዲያ ይሄን የሚያደረገው አሮጌው ሰው እየባሰበት ነው የሚሄደው ምክንያቱም ከላይ ተመልክተናል ልቡናቸው ደንድኗል የደነደነ ልብ እንዴት አድርጎ ነው ሪግሬት የሚያረገው የጨለመ አይምሮ እንዴት አድርጎ ነው የሚጸጸተው በፍጹም ይሄ ሊኖረው አይችልም እየደነደነ እየባሰበት ነው የሚሄደው ጭራሽ ወይም እንደ ልክ ነው የሚቆጥረው ክብራቸው በምናቸው ነው ነው የሚለው በነውራቸው ነው ነው ስለዚህ ነውር እንደ ክብር ተቆጥሮ ነው በአለማውያን ዘንድ የሚኖረው እንጂ ምንም የሚጸጸቱበት የሚያፍሩበት ነገር አይኖራቸውም ስለዚህ ውሸትን አስወግዳችሁ የሚያስወግዱ ሲባል እንዴ ቢኮዝ እርስ በርሳችን ብልቶች ሆነናልና ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ ጳውሎስ በክርስቶስ አካል ውስጥ ስለመጠመቅ ወይንም በክርስቶስ አካል ውስጥ ስለመደባለቅ ሲናገር ለማስረዳት ሩቅ አይሄድም ገላችሁን ተመልከቱት ነው የሚለው አንዲያ ቆሮንቶስ ምራፍ 12 ላይ ይህንን የሚናገረው በአካል ውስጥ ብዙ ብልቶች እንዳሉ ልክ እኛም በክርስቶስ አካል ውስጥ እንደዚህ ነን ለእያንዳንዳችን የተለያየ ስጦታ ተሰጠን ስለዚህ ስጦታው ፕሮፐርሊ አክቲቬት ካደረገ አካል በጤንነት ይጠበቃል ቸርች በጤንነት ትጠበቃለች ነው ረብሻ አይሆንም ቸርች ውስጥ ነው ስለዚህ እርስ በርሳችን ብልቶች ሆነናል ወይም አንድ ሆነናል ለዚህ ነው ማንዋሸው ማለት ምን ማለት ነው ካላችሁ ጆሮ መስማት ነው አደል ስራው አይን ማየት ነው ጆሮ ብድግ እያለ እየተነሳ የመኪና ድምፅ ሰማው ቢል ዝም ብሎ በሌለበት የመኪና ድምፅ በሌለበት ዝም ብሎ ፒፕ የሚል ሰምቻለሁ ቢል ሌላው አካል ይታዘዛል ታውቃላችሁ? የለም መኪና የለም ያም መሀል እንዴ ነው የሚባለው ጆሮ እሺ አንዴ ይታለፋል ወደ ከሰዓትም ላይ ቤብ ብል ሰብቻለሁ ቢል ጆሮ እና ሲግናል ቢያስተላልፍ ሌላው የሰውነት ክፍል እንዴት ሪቴትድ እንደሚሆን እንግዲህ ማሰብ ትችላላችሁ በክርስቶስ አካል ውስጥ አንድ ከሆነን በኋላ ውሸትን ሀቢችዋል ካደረገ አንድ ሰው የህይወት ልምምዱ ካደረገው አካል እንደዚህ ነው የሚጎዳው ነው የሚለው ሰዎች በጌታ ባልሆኑ ሰዎች ባላመኑ ሰዎች ብዙ ነገር ደርሶባቸው ይሸከማሉ አማኝ በሆነ ሰው አገልጋይ በሆነ ሰው የሚደርስባቸውን ጉዳት መሸከም ያቀታቸው እንደውም ከአንድ ሰው አልፎ ጀነራላይዝ እስከሚያደርጉ ድረስ ያደርሳቸዋል ሁለተኛ አገልጋይ አላምንም ይላል አንድ አገልጋይ በዋሻው ማለት ነው እንግዲህ ተመልከቱ ለምንድ ነው ማታምኘው ሌባ ሁላ እንዴት አረረረረረረ አያስፈልግም ምንንሽ ምንንክ እንዴ እንደዚህ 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 ብሎ እንደዚህ ብሎ እንደዚህ አላደረገም እውነት አዎ እና እሱ ነው ለዚህ ያበቃሽ አዎ እና ምን ወሰንሽ በቃ ሁለተኛ አያስፈልግም ምኑ የትም ቸርች መሄድ አያስፈልግም ከማኝም ጋር መዋል አያስፈልግም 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 እና ምኑ ነው የሚያስፈልገው በቃ ምንም አያስፈልግም እንግዲህ ተመልከቱ ውሸት ያመጣው ጣጣ ማለት ነው ውሸት ሰዎች ዋሽተው ያውቁ መጽሐፍ ቅዱስ ላይ ዋሽተው ያውቃሉ አንዳንዶች የህይወት ዘይቢያቸው አርገውታል አንዳንዶች ድንገት ዋሽተዋል ጴጥሮስ አሉ አሻም ዋሽቷል ከእሱ ከሱ ጋር ተመስላለ ጋር ነ አንዴ እኮ አይደለም ያም እየተጠየቀው ጋር ሆይ ከገሊላ ነሆ ሆይ አንተ ከሱ ጋር ተመስላለ ሲባል ዘ ቀያፋ ግቢ እሳት እየሞቀ ማለት ነው ኢየሱስ ሊፈረድበት ገብቶ ከዮሐንስ ጋር ከሱ ጋር ነ ሆይ ሲል አይደለሁም አለ ውሸት ነው ከሱ ጋር ውሸት ነው ድጋሚም ተጠየቀ የዚህ ግቢ ሰው ሰው አይሰማም እንዴ አይደለም እስቲ እንደገና ይጠየቅ ተባለ ድጋሚ ተጠየቀ አደለሁም አለ አደለሁም ብሎ ሶስተኛውን ሲክድ ዶሮ ጮኸ ቀድሞ ግን ጌታ ምን ብሎታል ዶሮ ነጋ ብሎ ኩኩሉ ሳይል አንተ አንዴ አደለም ሶስቴ ነው የምትክደኝ ብሎት ነበር አንደኛ ወንጌል ጸሐፊ ተያዩ ነው የሚለው ጴጥሮስና ኢየሱስ ልክ ዶሮ ሲጮ እሱ ሶስቴ ሲክድ ተያዩ በቃ አላቅህም አደለም ያለው ተጸጸተ ነው የሚለው አለቀሰ ነው የሚለው ለጴጥሮስ መዋሸት ሀቢችዋል አልሲን አደለም ጭንቅ መጥቶበት ነው በጣም ከባድ ነበረ ያ ቦታ ምክንያቱም ከእሱ ጋር ነኝ ካለ አብሮ ሊገባ ይችላል ሊፈረድበት ብዙ ነገር ሊያደርሱበት ይችላል ነፍስ ሲይዘው ሲጨንቀው ይህንን ተናገረ ጌታ ኢየሱስ ይሄን እያወቀ ነው ያስከተለው እሱ አረ እንደውስ የነገረው ሁላችሁ በእኔ ትሰናከላላችሁ ሲል የእነሱን አላቅም የኔ መናገር ይችላለሁ አለ እሺ ተናገር ተባለ ሞት እንኳን ቢሆን አደለም ይሄ ቀላል ቀላል ነገር እንዲህ ዝም ብሎ እንዲህ ድንገት የሚመጠ ሞት ታቃለ ሞት አለው ጌታ ኢየሱስ ግን እንደውም ቶ የሁሉንም ያንተን ልንገር አካካድህን አለ ነ እኔ አልክድህም ትክደኛል አልክድህም በልንገርህ አለው ነገረው ይሄን እያወቀ እየነገረውን የተከተለው መጨረሻም አስታውሶም ሪግሬት ሲያደርግ ሲመለስ ነው የምንመለከተው ስለዚህ መዋሸት ሊያጋጥም ይችላል በጣም ከባድ የሆኑ ነገሮች ይመጡና ሰው እንዲዋሽ ሊገደድ ይችላል ግን የአሮጌው ሰው ከሆነ ምንም ሪግሬት አያደርግም ጭራሽ እየባሰበት ነው የሚሄደው የአዲሱ ሰው ከሆነ ግን ጸጸቱን አይችለውም እኔ በጌታ ከመሆኔ በፊት መጽሐፍም ላይ ስለወጣ አንድ ትንሽ ላይ ስለወጣ ብነገራችሁ ምንም ችግር የለውም እና በእርግጥ የጻፈውም ጓደኛዬ ነው አስፈቅደው ነው እዛ ላይ ያወጣው ድሮ እንትን ለምጄ ነበር ቁማር ድብ ድብ እንደዚህ ይሄ ፍራንክ አንበሳ ዘውድ መጥፎ ልክፍት ነው ዲ በቃ ተቆጣጠረኝ አልኳችሁ በቃ በቃ ከቷ እስከ ማታ እሱን ነው ደግሞ እኮ ማታ ስንለያይ ዋና ለዋና ሁሉ ሆነ እንለያያል ለዚህ ሁኑ እንደ እስኪ ያስበል ድረስ ማለት ነው ምንም ሳትበሉ ምን ሳትሉም እንደዚህ ለመድኩኝ እና ለምጄ ሱን ስጫወት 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 መሸ እና አባቴ ቀድሞ ነው የሚገባው በጊዜ ገብቷል ስለዚህ እሱ በጊዜ ገብቶ እኔ እዛ ቁማሬን ሲጫወት አምሽጭ ስገባ ምንድን ነው ምለው ገብቼ አሁን ከአሁን ስል አሁን ገባለው ስል አሁን ገባለው ስል ከምሽቱ ሁለት ሰዓት ሆነ እንግዲህ ገና ሃይስኩል ተማሪ ነኝ ምንድን ነው ምለው ሱስ መጥፎ ነው በቃ በሩ ላይ ቆምኩ እጄ በሩ ላይ ቆምኩና ማሰብ ጀመርኩ ምን ብል ነው የሚሻለኝ አሁን ምንድን ነው የምፈጥረው ምን ምን ሪዝ ሊኖረኝ ምንድን ነው መዋሻው ነው ዞሮ ዞሮ ታዲያ እውነት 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 ልናገር ነው የለም እውነት የለም ምንድነው ምለው ምንድነው ብል እየሳስብ ጨራሽ ሰዓቱ እየሄደ ነው አይ አፌ ላይ ያመጣልኝን እላለው ብዬ አንኳኳ በሩን የቤታችን ሰራተኛ ከፈተች እሱን ከፈተች የውስጡን ግን እሷት ከፍትን በጓሮን የመጣች ስለዚህ እሱን ደግሞ አንኳኳት አለብኝ እሱን ሳንኳኳ አባቴ ራሱ ከፈተ እና እኔ በቁመት ከሱ አንሳ አለው ሸፍኖኛል ሸፍኖታል እኔ ምንም የሚታይ ነገር የለም ስለዚህ ቆሞ ነው እንደዚህ ጋርዶነ ያለኝ እና ጌቶች ነው ያለኝ እግዲህ የቤቱ ጌታ ሆንክ ነው የቤቱ ጌታ አባቴ ነው እኔ እናቴ ናት ግን እንደ ጌታ አረገህ እንትነው ነገሩ ጌቶች አ ጌቶች ራሱ ገብቶኛል ምት ነው ኬት ነው ባክህ አለኝ አፌ ላይ የመጣው እዛኛ ሰፈር የሚኖር ኢብራሂም የሚባል አንድ ሰው እያለ ብሎ አልፎ አልፎ እየመጣሚጠይቀን እሱን አፌ ላይ የመጣው ስለዚህ ኢብራሂም ጋር ነበርኩ አልኩት አለኝ አዎ ኢብራሂም ጋር ነበርኩ እንደውም ሰላም ብሏችኋል አልኩት። ከዛ ምንም ያላለኝም በሩን ለቆልኝ ነው የሄደው ኢብራሂም የቤት ቁጭ ብሎ ይሄ ነጭ ውሸት ይባላል ነጭ የት ነው የሚሄደው የት ነው የማመልጠው ከዛ እንዴ እንዴ ዝም ብሎኝ ወደ ውስጥ ገባ ብዬ በጣም በግራ በመጋባት አንገት እንደዚህ ሳርግ ቁጭ ብሏል ብራሂም ምንድን ነው የምታረጉት ምንድን ነው የምትሉት አሁን ይሄን በቀ ይሄ እኮ አያደርስ እኮ ነው በቃ አንድ ሳምንት ቀና ብዬ ማየት አፈርኩ በቃ ቤተሰቦችን እና በቃ መጫወቻ ሆንኩኝ በቃ መጫወቻ እና በሆነ መሀል በቃ ትንሽ አረፍ ሲሉ ደግሞ ኢብራሂም ሰላም ብሏችኋል ማለቱ ይባላል በቃ ከተነሳ በቃ አንገቴ ነው የምደፋው ኤኒወይ ድሮ ነው እሱ እና እኔ አንዱን ነገርኳችሁ እንጂ እንዲህ ነበረ ህይወቴ እንደዚህ ነበረ በቃ በአንደኛው ላይ አንዱን በአንደኛው ላይ አንዱን ለዚህ ነው ዓላማዊነት በጣም ከባድ ሸክም ነው በ አንዱን ለመሸፈን ሌላሁን አንዱን ለመሸፈን ሌላውን እንደዚህ ነው የሚያደርገው ህይወት ራሱ የሳኦልን ን የሳኦልን ህይወት ማሰብ እንችላለን ንጉስ ሳኦል አንድ ስህተት ይሳሳታል እግዚአብሔር መቶ ሲሰጠው እንደገና ሌላ ያንን ለመሸፈን ሌላ ያንን ለመሸፈን ሌላ በጣም ልቡ በጣም ደንዳና ሆነ የዓለማዊ ሰው ህይወት ይሄ ነው ላይፍ ስታይሉ ይሄ ነው እናንተ ወደ ክርስቶስ አካል ውስጥ ከተቀላቀላችሁ በኋላ ክርስቶስ እውነት መሆኑን ከተማራችሁ በኋላ ላይፍ ስታይላችሁ ካደረጋችሁት ይሄንን ዲማርኬሽኑ ደምቆ ሊሰመር አይችልም በቃ አንደኛ በአካል ውስጥ ትልቅ ብጥብጥ ነው የሚነሳው ቅድም እንዳልኳቸው ነው በሰውነት ክፍል ውስጥ ያለ እያንዳንዱ ብልት ፕሮፐርሊ ነው ሲግናል ማስተላለፍ ያለበት ከዛ አካል በጤንነት ይጠበቃል አንዱ ከረበሸ ግን በጣም አስቸጋሪ ነው የሚሆነው አካል ይናወጣል ማለት ነው ልክ እንደዚህ ነው የሚሆነው በቤተ ክርስቲያንም ወይም በአማኞች ህብረት ውስጥ ነው የሚለው ስለዚህ ውሸትን አስወግዱ እርስ በርሳችን ብልቶች ሆነ በዚህ ምክንያት ነው ውሸትን የምናስወግደው በጣም ኢሪቴት ያደርጋል እንዳልኳቸሁ በምንሰራበት ቦታ ከብዙ የማያምኑ ሰዎች ጋር አብረን እየኖርን ብዙ ነገር ቶለሬት እናደርጋለን። ይሄንኑ ግን እዚሁ እንድገመው ብንል አይሆንም በቃ ኤክስፔክቴሽን አለ አዲስ ፍጥረት ነው ዳግም የተወለደ ሰው ነው ተባብለን ስለሆነ የምንኖረው ውሸትን እንደ ህይወት ስታይል አድርገን ከያዝ ነው የሚያስጌድ አደለም ስለዚህ ህን ማስወገድ አለባችሁ ብሎ ይህንን ሲናገር እንመለከታለን አሁን አለማውያን እየማሉ በውሸት ይሸጣሉ የሆነ ነገር እየማሉ ማለት ነው እና አንዳንድ ሰው የዋህ ነው አይ ከማለ እንኳን ከማለ እንኳን እንዴ ይህን ያህል ረ ላስር ብር ብሎ ምናምን ይላል ምስኪን ዞር ስትሉ ግን ሸወድኳት ነው የሚለው ይሄ የህይወት ምልልሳቸው ነው በቃ እንደ አድቬንቸር ነው የሚቆጥሩት ምክንያቱም ከዛ ሰው ይልቅ ቫሉ የሰጡት ከጠሩትም አምላክ ይልቅ ከማሉበትም አምላክ ይልቅ ቫሉ የሰጡት ለገንዘቡ ስለሆነ ማለት ነው ስለዚህ እነሱ ጋር እንደዚህ አይነት ኑሮ አለ አማኝም ከሆነ በኋላ ሰው እንደዚህ ከቀጠለ ግን አይ ይሄ አያስኬድም አንዱ የሚወገደው ይሄ ነው ነው የሚለው እንደሚገባ መመላለስ ማለት መወገድ ያለበትን እያስወገዱ መያዝ ያለበትን እየያዙ መኖር ከሆነ አንዱ የሚወገደው ይሄ ነው ነው የሚለው ውሸት ነው የሚወገደው ለምን ሪሌሽንሽፕ ያበላሻል ውሸት በጣም በጣም አስቸጋሪ ነው በትረስት ላይ የተመሰረተ ነው ታቃላችሁ ኑሮ ራሱ አሁን የባልና ሚስት ኑሮ በትረስት ላይ ተመሰረተ ነው ሌላውም በመስሪያ ቤትም በተለያየ በቸርችም ስንገናኝ ህብረት ስናደርግ ስናገለግል እርስ በርስ ትረስት ተደራርገን ነው አይ ቲንክ በጌታ ይመስለኛል በጌታ ትመስለኛለች እንደዚህ ተባብለን ነው ምንኖረው እንደዚህ እየኖርን እያለን ግን በጣም በተደጋጋሚ በጣም በተከታታይ አንድ ሰው የህይወት ምልልሱ ካደረገው እንደዚህ አይነቱን ነገር በጣም እርስ በርስ ያለንን ግንኙነት ያበላሻል ስለዚህ ከባርንጀሮቻችን ጋር ከጎረቤቶቻችን ጋር ወይም ከአማኞች ጋር እውነትን እየተነጋገርን እንኖር ነው ሌላ ሁለተኛው ሀሳብ ቁጥር 26 ላይ ያለ ነው ተቆጡ ብሎ ነው የሚጀምረው እንደውም አታድርጉ ከሚለው ይልቅ አድርጉ የሚለውን ነው አስቀድሞ የሚናገረው ተቆጡ ይላል ለምን በወደቀ አለም ውስጥ እየኖርን አለመቆጣት አንችልም ብዙ የተበላሸ ነገር ስላለ ማለት ነው ብዙ ፍትህ ስለሚጓደል ብዙ ሰዎች ስለሚበደሉ እኛም ላይ በደል ስለሚደርስ አለመቆጣት አንችልም እንቆጣለን ደግሞም እግዚአብሔርም ተቆጪ ነው እግዚአብሔርም ይቆጣል ግን የእግዚአብሔር ቁጣና የእግዚአብሔር መቆጣትና የእኛ መቆጣት ትልቁ ልዩነት ምንድን ነው እግዚአብሔር እየተቆጣ ኃጢአት አይሰራም እኛ እየተቆጣን ኃጢአት የመስራት ፕሮባቢሊቲያችን ሰፊ ነው ተቆጡ ብሎ ኃጢአትንም አታደርጉ ይላል ሰው እየተቆጣ ድንበሩን ካለፈ ኃጢአት ውስጥ ይገባል ጌታ ኢየሱስ ክርስቶስ እየተቆጣ ኃጢአት ውስጥ አይገባም። ይሄ ነው ልዩነቱ አንዳንድ ጊዜ ግን ምን እንታለላለን ኢየሱስ ተቆጥቷል ቤተ መቅደስ ገብቶ ገርፏቸዋል እነዛን የሚሸጡትን የሚለውጡትን ይሄ ቁጣ ነው ስለዚህ እሱ እንደተቆጣ እኔም በቤተ ክርስቲያን ጉዳይ ላይ እኔም በጽድቅ በሆነ ነገር ላይ እቆጣለሁ እንላለን ኦኬ ግን ኢየሱስ ተቆጥቶ ኃጢአት አይሰራም እኛ ግን ተቆጥተን ኃጢአት ልንሰራ የምንችልበት እድል ሰፊ ነው እኛ ኢየሱስ አይደለን። ሰማችሁኝ እኛ ኢየሱስ አደለም መቆጣት ጥሩ ነው በጽድቅ ጉዳይ ላይ መጨከንና ይሄ ልክ አደለም እንደ እግዚአብሔር ቃል አደለም ብሎ በደንብ በቃ አቋም መያዝ ጥሩ ነው ግን ድንበሩን ሲያልፍ ግን ሌላ ችግር ውስጥ ነው የሚከተን እኛ ራሱ ማለት ነው ኢየሱስ ቤተ መቅደስ ሲገባ ዮሐንስ ሁለት ላይ እንደምታነቡት ቤተ መቅደስ እንግዲህ ኢየሩሳሌም መጣ ኢየሩሳሌም በአል ይከበራል ወደ ቤተ መቅደስ ሲመጣ ሌላ ታሪክ ተፈጥሯል እሱ የሚያውቀው ቤተ የጸሎት ቤት ነው የሚለውን ነው የጸሎት ቤት ሳይሆን የንግድ ቤት ሆኗል የንግድ ቤት ሲሆን ተመልክቶ እኔ አገባኝም እኔ እኔ አያገባኝም ብሎ ነበረ መሄድ ያለበት የዋህ ትሁት ነኝ ብሏል አደለ ጅራፍ የያዘ የዋህ ነው ግን አሁን ይሄን ማስታረቅ እንዴት ነው የሚቻለው ጅራፍ ይዞ የሚገርፍ የዋህ ጅራፍ ይዞ የሚገርፍ ትሁት ነው ኢየሱስ እነዚህን ባላንስ አድርጎ መያዝ ይችላል እሱ ስለዚህ እየተቆጣ እየተጋረፈ ትሁት ነው የዋህ ነው ኃጢአት አይሰራም እኛ ሲመጣስ እኛ ጋር ሲመጣማ የስ ተቆጡ ይለናል የሚያስቆጣ ነገር ሲኖር ፍትህ ሲጓደል ጽድቅ ሲጓደል ለምሳሌ በጣም ሄልፕለስ የሆኑ ሰዎች አቢስ ሲደረጉ ሰው የሆነ ነገር ሲያደርስባቸው አዲሱ ሰው ዝም አይደለም የሚለው እንዴት እንዲደረጋል ነው ማለት ያለበት ትክክል አይደለም ይሄ ነው ማለት ያለበት ይሄን በቁጣ መቅለጥ ይችላል ግን ችግሩ ምንድነው አንዳንዱ ቁጣችን ለጽድቅም አይደለም ለእግዚአብሔር መንግስትም አይደለም ለግል ነገራችን ነው እሱን በደንብ መለየት ያስፈልጋል ተቆጡ ግን ኃጢአትን ደግሞ ማድረግ የለባችሁም ይላል ቁጥር 27 በቁጣችሁ ላይ ፀሐይ አይግባ ለዳቢሎስን ፈንታ አትስጡት ብሎ ነው አራት ነጥብ ያለው በቁጣችሁ ላይ ፀሐይ አይግባ ማለት ቁጣ መመለሻ አለው ኮንትሮል መደረግ አለበት አለበለዚያ ካደረ ፀሐይ ግባ አይደር ነው ሌላ ነገር የለውም ያው በእርግጥ የእኛ ሀገር ፀሐይ የምትገባው 1ሁለት ሰዓት ስለሆነ ሌላ የክስትራ የለንም አንዳንድ ሀገር ሰመር ላይ ሲሆን ሶስት ሰዓት የክስትራ አላቸው ከምሽቱ ሶስት ሰዓት ሆኖ ፀሐይ አለች አንዳንድ ሀገር በሰመር እኔ አስታውሳለሁኝ እዛ ለትምህርት ሄጄ ከምሽቱ ሶስት ሰዓት ነው ፀሐይ ግን አለች

የሆነ ወቅት ነው ላይክ ሶስት ወር ምናምን ነው እንደዚህ ያላቸው ከዛ በኋላ ደግሞ እንደገና ጭራሽ ለሊቱ ርሊ ይገባና ቀኑ ደግሞ የሚያጥርባቸው ዞሮ ዞሮ ግን ይሄ ፀሐይ ጥለቅ ወይም ፀሐይ ግባ ማለት ቶሎ ፍቱት ነው ምክንያቱም በቁጣ ሰዓት ከኖርማሉ ንግግር በተለየ መንገድ ነው ስሜታችንን የገለጥ ነው እንትን ሆነናል በጣም አዝነናል ተጎድተናል ስለዚህ እኛ ይህንን ስናደርግ ያንን ቁጣችንን ያስተናገደ ሰው አካል ሊሰማው ይችላል እና ያንን ፍቱት ነው አይደር ነው ካልተጠነቀቅን ፀሐይ አደለም 2014 ይገባል አልቆ 2014 አልቆ 2015 ሲገባ ድረስ በቃ ይጠልቃል ማለት ነው አመት ይጠልቅብናል ማለት ነው ማደር የለበትም ይሄንን ግን ለማወቅ ሴንሴቲቭ የሚያደረገን ምንድን ነው በውስጣችን ያለ ግዚአብሔር መንፈስ ነው ስናልፍ ድንበሯን ስናልፍ እኮ ይታወቀናል የእግዚአብሔር መንፈስ በውስጣችን ሆኖ ድንበር አልፈሃል ሙድህን እስከዚህ ድረስ መለጠጥ አልነበረብህም ኮንትሮል ማድረግ ነበረብሽ እያለ ውስጣችንን ምን ያደረገናል ይነግረናል የጌታ መንፈስ በተለያየ መንገድ ላነግባባ እንችላለን ቁጣ የሚገለጥበት ሁኔታ ሊያጋጥመን ይችላል ግን በቁጣው ለተፈጠረው ነገር ፀሐይ እስኪገባ ድረስ አትጠብቁ እዛው ፍቱት እያለን የሚናገረው ካለፈስ አጢያት ነው ኃጢአት ብቻ አረ ቢሎስ ፈንታ ሰጣችሁት እንጂ አያችሁ ይሄ ጣጣው ብዙ ነው አንድ ሰው የአዲሱን ህይወት ኑሮ መመላለስ ሲጀምር ከግል ህይወቱ አልፎ ጥቅሙ ለህብረትም ነው ለጌታም ክብር ነው አሮጌውን ህይወት ፕራክቲስ ሲያደርግ የግል ህይወቱ ይጎዳል በዙሪያ ያሉት ይጎዳሉ የእግዚአብሔር ስም ይጎዳል ወይም ይጠፋል በክብር ሊነሳ አይችልም እቃቸው አደለ እንዴ የሚባለው እንደዚህ ሲሆን ነው ማለት ነው ትናንትና ገጠመ መሰላችሁ ከዚህ ከቁጣ ጋር ከባለ ቤቴ ጋር የሆነ ስራ ልንሰራ እየሄድን መኪና እየነዳው ስልክ ተደወለ ጆሮይ ላይ ማዳመጫ አደረግኩኝ ና ሄለው አልኩኝ ሄለው አብርሃም አቤት በዚህ ጊዜ ለሁለት ሳምንት ተከታታይ ፕሮግራም እኛ ጋር ይዘህልናል ደሙ ፍጥነት የኮንም ግን አልያስኩም ይዘል አልያስኩም እንዴ ደውዬ እንደዚህ እንደዚህ ብዬ ርእሱን እንኳን ነግር ለሁለት ሳምንት እንደዚህ አስዥ ቆጣ እያለ ማለት ነው የሚያዋራኝ ሰው በእኔ መልስ ደውዬ እንደዚህ እንደዚህ ብዬ እንደዚህ ብዬ አይደለ እንዴ በፍጹም አላሲያስቀኝም እንዴ እኔ ተጠንቅቄ ነው የሚይዘው ፕሮግራም በፍጹም ሊሆን አይችልም እኔ በዛን ጊዜ ወላይታ ነው ፕሮግራም ያስኩት ምናምን ለዋል እንዴ እንዴት እኔ ኮ እኔ ነው ማስታውሰው መቼ ነው የደወልክልኝ ተሳሶር ላይ አይ በፍጹም በፍጹም እኔ አሊያስኩኝም አረይዛሃል አሊያስኩኝም እዛ ድምፃችን እንትን እያደረገ መጣ ሁለታችንም እኔ እኔም ድርቅ ብያ ለያስኩም ነው ምለው እሱም በእርግጠኛነት ይዟ እርግጠኛነቱ ደግሞ ትንሽ አስፈራኝ ሰው እንዴት እርግጠኛ ሳይሆን እንደዚህ እንትን ይላል እኔም በእርግጠኛነቴ መቀጠላለብኝ ብዬ እኔ አለያስኩም ይዛሃል አለያስኩም አንተ በመካከላችን ጌታ አለ አለ እና አለያስኩም አልያስኩኝም እንዴ እኔ አለያስኩኝም እኔ ብይዛ አስታውሳለሁ አልያስኩኝም አልኩት ሁለታችንም ዝም ማለን ቀድሞ እሱ ስልኩን ዘጋው ከዛ እኔም ዘጋሁኝ ከዛ እስከ ማታ ይከነክነኝ ጀመር እንዴ ይሄ ነገር ግን ይዤ ሊሆን አይችልም በፍጹም ይዤ ሊሆን አይችልም እያልኩ መሸው እቤት ገባው እቤት ገብቼ ማስታወሻይን ስመለከት የጻፍኩበትን የለም እዛ ላይ ልክነኝ አልኩኝ ድንገት ግን ሌላ አንድ ደሞ ሌላ ማስታወሻ ነበር እሱ ላይ ሳይ አለ እና የሆነ ጥያቄ ምልከት አድርገበታለሁ እርግጠኛ መሆን አለመሆኑ ነው እንጂ በትክክል አስይዞኛል እና አለ እርግጥ ለዚህ ተጠያቂዎቹ ማሙሻና ቲጂ ናቸው እኔ በወረቀት ነው የሚይዘው ስላቸው በስልክ ያዝ ብለው የማይሆን ነገር አስጀምረውኝ እነሱ ያውቃሉ የሰሩኝን ስራ ና እኔ ወረቀት ይሻለኛል ብዬ ሳየው አለ በጣም አዘንኩ በጣም በጣም በቃ ማየሆን ስራን የሰራሁት አልኩኝ ደግሞ እኔም ብሎ ቆጣ ብሎ ተናጋሪ አልኩና እግነቱ ስልኩ አለ ደወልኩለት መርክክ እየጸለይኩ ነበርና ጌታ ሆይ እውነት ይሄ ትልቅ ጥፋት ነው ያጠፋሁት እንዲ እንዳገለግል ብለው አሲዘውኝ እንደዚህ ተከራክሬ ያለ ብዬ ተናግሬ እንደገና እንደዚህ ምን ነገር ነው አልኩና እየጸለይኩ እያለው ደወልኩለት ስደውል ስልኩን ዳይቨርት አድርጎታል ማግኘት አልቻልኩም አዘንኩ በጣም አዘንኩ በቃ በራሴ ልክ አደለሁም እንዴት እንደዚህ ያደርጋለሁ ምንድን ነው ሌላ ስልክ አላቅም ሰውየውንም አንደሆነም አላቅም በምንም መንገድ ላገኘው አልችልም በቃ አይ እንግዲህ እግዚአብሔር አለ ኔ እንግዲህ አልኩና ተኛው ጠዋት ተነሳው አሁንም እሱ ነው ያለው በልቤ ውስጥ ይህን ሰውዬ በቃ ማግኘት አልኩ ከዛ ጸላይኩ ትንሽ ቆየኩና ደወልኩለት አነሳልኝ አነሳ አላወቀኝም አንድሆንኩም ማን በላ አለኝ አብርሃም ነኝ አልኩት አለኝ በጣም ይቅርታ እንዴት አለኝ አይ አንተ ልክና ሲዘኛል እኮ እኔ እኮ ብያለሁ እኔ እኮ ብያለሁ እኔ እኮ እንደዛ ስትከራከረኝ እኮ ራሴን እኮ እንድጠረጠር አደረከኝ እኔ እኮ ብያለሁ አዎ ልክነ አሲዘኛል ችግሩ ምንድን ነው ማስታወሻ ያስኩት በሁለት እንትን ነው ያንተን ኮፒ ሳደርግ ወደዛኛው ያንተን ኮፒ ያላደርኩት የሆነ ጥያቄ ምልክት አድርጌ ነበር እንግዲህ ለኮንፈርሜሽን እንትን ማድረግ ጠብቅ ነበር ማለት ነው እና በጣም ትክክል ነህ የእኔ ስህተት ነው በጣም ይቅርታ ሌላ ቀይርልኝ ሌላ ፕሮግራም ይዛለ አልኩት ሌላ ፕሮግራም አደረገልኝ እና ደግሜ ደግ በጣም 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 ይቅርታ እንዴ ይቅርታ የሚል ተገኝቶ ነው እንዲህ አለኝ ይቅርታ ምነካ እንዴ አረክልኝ አልኩት ይቅርታ አረክልኝ አልኩት እንዴ ኦፍ ኮርስ ይቅርታ ብለ ጠይቀ የሚጠይቅ ተገኝቶ ነው አለ ተፈታ የሚገርማችሁ ከዛ ከዛ ሰዓት በኋላ እንዴት እንዴት ሲሰማኝ የነበረውን ስሜት ልነግራቸው አልችልም አያችሁ ተቆጣ እሱም ተቆጣ ግን አደረ ተቆጡ ግን አጥያተን አታድርጉ በቁጣችሁ ላይ ፀሐይ ይግባ ፀሐይ ከገባ ለዲያብሎስ ፈንታ አትስጡት እንደሚገባ ተመላለሱ ነው አደለም ሰው እንደሚገባ ካልተመላለሰ ዲያብሎስ እንደሚገባ ይመላለሰ ማለት ነው ካሳደር ነው ማለት ነው ነው በደንብ ይመጣል መኝታ ቤት መተኛት አትችሉም ይሄ ግን ለፍጥረታዊ ሰው አይደለም ፍጥረታዊ ሰው ማአት ታሪክ ሰርቶ ማአት ክፋትና ተንኮል አድርጎ እንቅልፉን ለጥ ብሎ ሊተኛ ይችላል ደንዝዟዋለ አማኝ መሆን ማለት የሞተ ህይወት ሲያገኝ ነው አደል ያለው ምራፍ ሁለት ላይ ስናጠና ሙታን ነበራችሁ አሁን ግን ከክርስቶስ ጋር ህይወትን ሰጣችሁ ስለሆነ ዳግም በመወለድ ያገኘ ነው ይሄ አዲሱ ፍጥረት አዲሱ ሰው መሻሻል አይደለም የተካሄደበት አሮጌውን ሰው አስወግዱት አዲሱን ሰው ልበሱ ነው አይደለ እግዚአብሔር አሮጌውን ሰው ቀስ ቀስ እያለ ያሻሽለዋል አይደለም ያሻሽለዋል አዲስ ፍጥረት ነው ያደረገን አዲስ ፍጥረትም ግን ሚሳንደርስታ እንዲደረግ ፈራለሁኝ ይሄ አዲሱ ፍጥረት ነው እንግዲህ አሁን አሮጌ እያስወገደ አዲስ አሮጌ እያስወገደ አዲስ እየለበሰ እንዲኖር እየታዘዘ ያለው አሁን አንዳንዴ አዲስ ፍጥረት ሲባል ኃጢአት አልነካትም ማጢአትን ይላል ሰው ተቆጡ ኃጢአትን አትስሩት አደምን አመጣው አዲስ ፍጥረት የሆነ ሰው ኃጢአት የማይሰራ ከሆነ ግልጽ ነው ሀሳቡ አዲስ ፍጥረት መሆን ማለት አዲሱ ፍጥረት አዲሱ ማንነት ጀምሮ አልበኛ ህይወት ውስጥ አልተጠናቀቀም ግን ኒውክሬሽን የሚጠናቀቀው እኛ ሰው ላይ ብቻ አይደለም። ኮስሞስ ፍጥረት ሁሉ ነው እንደ አዲስ እንደገና የሚፈጠረው ከነሱ ጋር ነው አብረን ያንን ግሎሪፊኬሽን ወይንም መክበር የሚባለውን ስቴት የምናየውና የምንደርስበት እንጂ አሁንማ አዲስ ፍጥረት ነን ማንም በክርስቶስ ቢሆን ምን ሆኗል አዲስ ፍጥረት ሆኗል አዲስ ፍጥረት ለመሆን የሆኑ የህይወት መመሪያዎችን መለማመድ ምናምን አይደለም በክርስቶስ መሆን ነው በክርስቶስ ለመሆን ዳግም መወለድ ነው ዳግም ለመወለድ ደግሞ የሞተልንን ማወቅ ነው አደለ ዮሐንስ ሶስት በጣም ሰሞኑን የገረመኝ ዮሐንስ ሶስት ኒቆዲሞስን ዳግመኛ መወለድ አለብህ አለው አልገባኝም አለ አልገባህም አዎ ነፋስ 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 ይሄ ነፋስ ይሄ ነፋስ አዎ ነፋስ ወደሚወደው ይነፍሳል አዎ አታየውም እንደዚህ አዎ ግን ፋንክሽን ስራ ሲሰራ ታየዋለ አዎ በቃ ዳግም መወለድ እንደዚህ ነው አልገባኝም ኦኬ አልገባህም አዎ አንተ የአይሁድ መምህር ነህ አዎ እሺ ሙሴ በምድረ በዳ ከናስ የተሰራ እባብ ሰቅሎ እባብ የነደፋቸው ሰዎች እሱን ሲያዩ ድነው አላደል አዎ የሰው ልጅም ልክ እንደዚህ ሊሰቀል ይገባዋል አለ ከዘ ሁልቁ ሀያ አንድ ተነስቶ ሙሴ በምድረ በዳ በኃጢአት ምክንያት የእስራኤል ልጆች ኃጢአት ሲሰሩ እባብ መርዛማ እባብ መቶ ይነድፋቸው ጀመር መሞት ጀመሩ ከዛ አረ ሙሴ አንድ ነገር አርግ ሲሉት ሙሴ ወደ እግዚአብሔር ጸለ ከዛ እግዚአብሔር የምናደረገው ሙሴን በቃ እባብ ነው አደለ መርዛ እባብ ነው አደለ ይገድላችሁ ያለው አዎ በቃ አንድ በናስ የተሰራ እባብ ስቀል እሱን ሲያዩድናሉ ይሄ እኮ እባብ የነደፈው ሰው የተሰቀለ እባብ አይቶ ሲድን አስቡ ተስቲ ግን እግዚአብሔር ነው ይሄንን ያዘዘው አደረገ አይተውዳ ልክ እንደዚሁ አለው ኒቆዲሞስን ልክ እንደዛ ሁልቆ 21 አንዱ ልክ እንደዚሁ ያንንም ችግሩ ኃጢያት አደለ አዎ አሁንም ኃጢያተኛ እኮ ነው የአይሁድ መምህር ዳዊድ መምህርን ኃጢአተኛ እያለው ነው ልክ እንደዚሁ ዛሬም ኢየሱስ ክርስቶስ የሰው ልጅ ሊሰቀል ይገባዋል ለምንድ ነው የሚሰቀለው እግዚአብሔር አለምን ስለወደደ እንዲሁ ልጁን በመስጠቱ ምክንያት ይሰቀላል አለው ኒቆዲሞስ የተነገረው ነገር በጣም ነው ቢራ የሚያጋባው ዝም ብዬ ሳየው መወለድ አለብህ አለውና አልገባኝም ሲል ግን አንተ የምትወለደው እኔ ሞቼ ነው ይለዋል ምን አገናኘው የእሱ መወለድ ከእሱ መሞት ጋር በካ ይሄ ነው መንገዱ ነው የሚለው በክርስቶስ መሆን ማለት በእኔ ፋንታ የኔን ፔናሊቲ የወሰደው እሱ ነው ብሎ ማመን ነው እሱን ሲያምን ሰው ምን ይሆናል አዲስ ፍጥረት ይሆናል ይሄ አዲስ ፍጥረት ግን ፕራክቲስ የሚደረግ በየቀኑ ፕራክቲስ የሚደረግ ነገር ነው እንጂ ተጠናቋል አብቅቷል ብለን መታለል የለብንም ስቲል አለ የሚታገል ከውስጣችን ይሄ አሮጌው ማንነት ደግሞ አለ ስለዚህ አሮጌውን አስወግዱ አዲሱን ልበሱ ማለት ይሄ ነው ተቆጡ ስትቆጡ ግን ድንበር እንደምታልፉ ወቁ ካልተጠነቀቃችሁ በጣም አስቸጋሪ ነው ለዳብሎስ ፈንታ ተሰጡታላችሁ ነው የሚለው አንዳንድ ጊዜ ቁጣዎች በጣም በጣም ከልክ ያልፋሉ በጣም መጠንቀቅ ያስፈልጋል አዲሱ ፍጥረት ሙድን ኮንትሮል የማድረግ አቅም መንፈስ ቅዱስ ይሰጠዋል እኔ ሙድን ኮንትሮል ማድረግ አልችልም የሚባል ህይወት አይደለም ይሄኛው ህይወት ይቻላል ደግሞ መንፈስ ቅዱስ ሲወቅሰን በጣም ሴንሲቲቭ መሆን ያስፈልጋል እንደዚህ ሆነ አትደር ሲለን ባገኘ ነው ሚንስ ቴክስ በማድረግ ሊሆን ይችላል በስልክ ይሆናል በተገኘው መንገድ ነገሮችን መፍታት በጣም በጣም የአዲሱ ሰው ባህሪ ነው ነው የሚለው ስለዚህ ይህን ተለማመዱ ነው የሚለው ይህንን ልበሱ አሮጌውን አስወግዱ ቁጥር 28 እየሰረቀ ሌላው ደግሞ ችግር ያው መስረቅ ነው መስረቅ አዲስ ነው አይደለም መጽሐፍ ቅዱስ ላይ የሰረቁ ሰዎች አሉ በደም እ ከአስራሁለቱ ደቀ መዛሙርት አንደኛው ይሰርቅ ነበር ሩቅ አይደለም ልላችሁ ነው መስረቅ ምናምን አይ ረበ ኢየሱስ ምናም ይባል ነገር አይደለም በጣም ቅርብ ያለ ነገር ነው በጣም ቅርብ ያለ ነው አሮጌው ሰው ስረቅ ስረቅ የሚለው ማንነት ነው ያለው ስለዚህ ከዛ ህይወት ስለመጣችሁ አዲሱ ሰው ይሄንን ኢንተርቴይን አያደርገውም የሰረቀ ይላል እንግዲህ በዛች በኤፌሶን ባለች ቤተ ክርስቲያን ከእንደዚህ አይነት ፕራክቲስ የመጡ ብዙ ሰዎች ሊኖሩ ይችላሉ የአሮጌውም ሰው ባህሪ ስለሆነ ምንም እንግዳ ነገር አይደለም የሰረቀ ከእንግዲህ ወዲህ አይስረቅ ብሎ አራት ነጥብ አይደለም የሚያቆሙትም ብቻ አይደለም የሚነግራቸው ፕራክቲስ የሚያደረጉትንም ነገር ነው ደግሞ የሚነግራቸው የሰረቀ ከእንግዲህ ወዲህ አይስረቅ ነገር ግን በዚያ ፋንታ ለጎደለው የሚያካፍለው እንዲኖርለት በገዛጆቹ መልካምን እየሰራ ይድከም ይላል የሚያቆመው መስረቅ ነው የሚጀምረው ደግሞ መልካም ስራ መስራት ነው በእጆቹ በገዛጆቹ እየደከመ እየሰራ ገቢ ያገኝ አንዱ እንግዲህ ለስርቆት የሚዳረገው ነገር ምንድን ነው የምሰራው የለኝም ሊሆን ይችላል መሰራው የለኝም ልሙት አደ አሁን አንዳንድ ጊዜ የሰረቀ ሰው ሲያዝ እጅግ ሲያዝ እና ፖሊስ ጣቢያ ሲመጣ ለምን ሰረቅ ሲባል ራበኝ ሊል ይችላል ታዲ ልሙት አይነያየ ራበኝ ለምን አጓጓኝ ለምን እንደዚህ እንደዚህ የሚያቀርቡት ምክንያት ሊኖር ይችላል ምንም ይሁን ምክንያቱ ግን የሚሰርቅ ሰው የነበረ ሰው አዲስ ፍጥረት ሲሆን ክርስቶስን መከተል ሲጀምር ያንኑ ይቀጥል የሚል ትምህርት የለም ነው የሚለው እንትና ተዚላችኋል ዘኪዮስ ጌታ ኢየሱስ ክርስቶስ ቤቱ መጣ ያው በሚገርም ሁኔታ ነው ወደሱ ቤት የመጣው እንዴት ተንጠላጥሎ እንዳየው ታውቃላችሁ ምናምን ከዛ በኋላ ገባ ቤቱ በጣም ተደነቀ እንዴት እኔ ቤት ገባ ብሎ ከዛ በኋላ ዛሬ ለዚህ ቤት መዳን ሆኖለታል አለ የሰው ልጅ እኮ የመጣው የጠፋውን ሊፈልግ ነው የጠፋውን ሲያገኝ ደግሞ ሊያድነው ነው የመጣው ስለዚህ ለዚህ ቤት መዳን ሆኖለታል ሲል የዘኪዮስ መነካት በምንድን ነው የሚያስታውቀው ካላችሁኝ መጸጸት ጀመረ ቀረጥ ሰብሳቢ ነው ቀረጥ ሲሰበስብ እንግዲህ አንድ እጅ ተቀበል የተባለ አራት እጅ ምናምን እየተቀበለ የወሰደው ነገር አለ ስለዚህ ልክ ለዚህ መዳን ሆኖለታል ሲል የጌታ ዳኝነት ሲገባው እንግዲህ ከሰዎች አለ ከሰዎች በውሸት በተንኮል አላግባብ የወሰድኩት ካለ ይሄ ያህል እጥፍ እመልሳለሁ ሲል እንመለከታለን ጌታ አይ አንድ ይወስድሃል ይዘቁጭ በል ደግሞ የምን መመለስ ነው ምናምን አላለው ይሄ ነው ትክክለኛው መንገድ መለወጡን መነካቱን ነው የሚያሳየን ይሄ ሰው በፊት እንደ አድቬንቸር የቆጠረውን አሁን ያፍርበታል በዚህ መንገድ አይደለም እግዚአብሔር በእጃችን የሰራ ነውን ነው ሰበሰብን የምንለው ነገር እግዚአብሔር የእጃችን ስራ ባርኮልን መሆኑን እርግጠኛ መሆን አለብን አለበለዚያ ከባድ ነው ማለት እውነተኛ ብሌሲንግ አይሆንም እግዚአብሔር በመልካም በእጆቻችን ደክመን የሰራ ነውን ይባርክልናል ከዛ ውጭ ግን ዝም ብለን እንድናግበሰብስ በፍጹም እግዚአብሔር ፈቃድ አይደለም ይሄ የአለማውያን ባህሪ ነው ነው የሚለው ድንበሩ ደምቆ መሰመር አለበት በምንሰራበት ቦታ በቃ የሚመች ሁኔታ ያለው ብለው ሰዎች በዛ በቀዳዳ መንገድ እየሄዱ እንደፈለጉ ሲያደርጉ እኔ ያየ ታዲያ ዝምላለሁ እንዴ ብሎ የሚገባበት አይደለም ድንበሯ ደምቃ መሰመር አለባት ሰዎች በምሰሩበት ቦታ በትክክለኛ ባለሆነ መንገድ መተው አፕሮች ሊያደረጓችሁና ገንዘብ ሊሰጧችሁ ሲሉ የማያምኑ ሰዎች እሷን እንዳትሞክራት ካሏችሁ ድንበሩ ደምቆ ተሰምሯል አትቀበልህም እረፍ ይቅርብህ ይቅርብህ እንትና ሊቀበልህ ይችላል ካሉ ሰዎች ያቹ ድንበሩ ደምቆ ተሰምሯል ማለት ነው አለበለዚያ ግን በዛ አርገ ከሰጣት እሷም ትቀበላለች። ከተባልን ግን በጣም ከባድ ነው በጣም ከባድ ነው ድንበሩ አልደመቀም ማለት ነው ደምቆ አልተሰመረም ማለት ነው ስለዚህ የሰረቀ ከእንግዲህ ወዲህ አይስረቀ ያቁም ነው የሚለው በቃ ያቆም ትክክል አይደለም በቃ ይሄ ታዲያ ቆሞ ምን ያድርግ በዚያ ፋንታ አለው አያችሁ አንድ ሰው አንድ ነገር ሲያቆም ሌላ የሚለማመደው ነገር ስላለ በዚያ ፋንታ ምን ያደርግ ለጎደለው የሚያካፍለው ይሄ ኮ በጣም እኮ የሚገርም የእግዚአብሔር ግሬስ እኮ ነው እንዴ የለኝም አጣው ተራብኩኝ ታዲያ ምን ልሁን ብሎ ሲሰርቅ የነበረ ሰው ወይም በተለያየ ምክንያት ሲሰርቅ የነበረ ሰው ያቁም ተብሎ ካቆመ በኋላ ምን ይሁን ሲባል አደለም የአንድ ሰው ኑሮ መኖር እግዚአብሔር ይህን ሰው ምን እንደሚያደረገው ታውቃላችሁ እነዚህ ፊላንትሮፒስት የሚባሉ ሰዎች ታውቃላችሁ ምን አይነት ሰዎች መሰላችሁ ሰዎችን ካሉበት ድህነት ካሉበት እጥረት በገንዘባቸው በሌላ ባላቸው ነገር ሁሉ እየረዱ ከዛ ማውጣት ማለት ነው ፊላንትሮፒስት የሆነ ሰው እንደዚህ አይነት ሰው ነው እነ ቢልጌትስ ምናምን አሁን በዚህ በጣም ይታወቃሉ በቃ በጣም ይረዳሉ ሰዎችም ማለት ነው ሌባ የነበረ ሰው በጌታ ሲሆን ይላል ጳውሎስ የአንድ ሰው ኑሮ ተማምቶ ይኑር አይደለም እንዴ ይሄ እኮ የእግዚአብሔር ጸጋ እኮ ነው የአንድ ሰው ኑሮ እኮ አይደለም ለሌሎች እስኪ ተርፍ ድረስ ለሌሎች እስኪያካፍል ድረስ በገዛጆቹ መልካምን እየሰራ ይድከም ደክመ ያገኘውን ነው እግዚአብሔር የሚባርከው ነው የሚለው ጳውሎስ በትክክል ደክመ ለፍታ ያገኘ ሆን እግዚአብሔር ይባርክልሃል እዚ ውጭ ግን እንደዚህ አይደለም አዲሱ የአዲሱ ሰው ላይፍ ስታይል በፍጹም እንደዚህ አይደለም ነው የሚለው ይሄን ማስወገድ አለበት ይላል የሚያካፍለው እንዲኖርለት አናሲሞስ ይላችኋል በፊልሞና መልእክት ላይ አናሲሞስ ከፊልሞና ባሪያው ነበር ፊልሞና ጌታው የሆነ ነገር አድርጎት ነው የኮበለለው እዛ ቤት ሲገባ ጳውሎስን ቤት አገኘው ጳውሎስ ያው እስር ቤትም ይመሰክራል ሲመሰክርለት ተለወጠ ሰውዬው ከዛ እንግዲህ ከጳውሎስ በፊት ቀድሞ ወጣ መሰለኝ ከእስር ቤት አናሲሞስ ለፊልሞና ለጌታው ላለቃው ለአናሲሞስ አለቃ ደብዳቤ ሲጽፍ ያው አንድ ምራፍ ነች ፊልሞና ሲጽፍ የሚያነሳው ነገር ምንድን ቀድሞ አልጠቀመህም ይሄ ልጅ በድሎህ ከሆነ ተበድሮ አልመለሰ ከሆነ ይለ የድሮን ህይወቱ እንታ ያላችሁ በደንብ ድንበሩ ደምቆ ነው የተሰመረው በቃ አናሲሞስ በጌታ ከመሆኑ በፊት ሌላ ነው በጌታ ከሆነ በኋላ ሌላ ነው ጳውሎስ ለዚህ ምስክር ነው እና እስር ቤት ነው የወለድኩት ይህንን ልጅ በመንፈሳዊ ህይወቱ የወለድኩት በ ልጄ ነው መንፈሳዊ ልጄ ነው አሁን እንግዲህ ወደ አንተ ነው እየላኩት ያለት ወደ አንተ ይመጣል ወደ አንተ ሲመጣ የድሮውን አስበህ አንሌባ ብለህ እንዳትቀበለው ተቀይሯል ልጁ በቃ ተቀይሯል ክብር ለጌታ ይሁን በቃ ሌላ ሆኗል እኔ መሰክርለት እኔ መሰክርለታል ድሮ ለአንተም አልጠቀመም ለማንም አልጠቀመም አሁን ግን ለአንተ የሚጠቅም ለእኔም የሚጠቅም እንደውም ሳላስፈቅድህ እንደው በሐዋርያነት ስልጣኑ ተጠቅሞ አስቀረው ምናምን ብለህ እንዳትታዘበኝ ነው እንጂ እንዳትታዘበኝ የሚል የለም ሳላስፈቅድህ ሳላስፈቅድህ እንዴት አስቀረዋለሁ ብዬ ነው እንጂ አይዊሽ ባስቀረው ይሄን ያህል ኮንፊደንስ አለኝ በናሲሞስ ላይ ደስ አይልም ፓስተራችሁ እንደዚህ አይነት ኮንፊደንስ በእናንተ ላይ ቢኖረው ደስ አይልም ጳውሎስ ፓስተሩ ነው ለዚህ ሰው እኔ ይመሰክርለት አለው ሲል አረ እግዚአብሔር ያብዛልን በእውነት ያርግልን በቃ ሚታይ ሚታይ በፊት እንደዚህ ነበረ በድሎ ሊሆን ይችላል ተበድሎ አልመለሰ ሊሆን ይችላል ከፈለክ በእኔ ቁጠረዋል አሁንም እንኳን አቅም ባይኖረው ባይመልስልህ በእኔ ይቆጠር እኔ ከፍላለሁ እኔ ስመጣ ሰጣለሁ እስኪል ድረስ ሲመሰክርለት እናያለን ሰው በጌታ ከመሆኑ በፊት በሌብነት ይታወቅ ከነበረ በአጭበርባሪነት ይታወቅ ከነበረ በውሸታምነት ይታወቅ ከነበረ በጣም ከልክ ባለፈ ተቆጭነት ይታወቅ ከነበረ በጌታም ሆኖ ይቀጥል የሚል ትምህርት የለውም መጽሐፍ ቅዱስ በቃ ቻሏት የሚል የለም እሱ ከተነሳበት ነብር ነው አታቅም እንዴ የሚል የለም እነዚህ ናቸው እንግዲህ እንደሚገባ መመላለስ ማለት አሮጌው ሲወልቅ አዲሱ ሲለበስ በዛሬው ጥናታችን እነዚህ ሶስት ነገሮች ናቸው ውሸት እየተወገደ እውነትን እርስ በርስ ዳ ፈንታ እስከማንሰጠው ድረስ በጥንቃቄ መቆጣት ካለፈ ያው ችግር ነው ኃጢአት ነው የሚሆነው የሰረቀ የአቁምና ለሌሎች እስኪያካፍል ድረስ በእጆቹ እየደከመ ይስራ ያን እግዚአብሔር ያን ይባረክለታል አሮጌውን አስወግዱ አዲሱን ልበሱ እንጸልይ እንግዲህ በዚህ ኮራፕትድ በሆነ አለም ውስጥ እየኖርን የጌታ መንፈስ እንደዚህ ሊያኖረን እንደሚችል ነው እየነገረን ያለው ደማምሻ ጋንጸም ያለው ጸል ያለን ወገኖች በጣም ነጻ የሚያወጣ እውነት ነው እግዚአብሔር የተናገረን እውነትን ታውቃላችሁ እውነትም አርነት ያወጣችኋል ይላል ጌታን ማግኘት ማለት አርነት መውጣት ጸልያለን ይሄ አንዳንድ ጊዜ ባህሪ ነው ከሚል ህይወት መውጣት እንድንችል እኛ ባህሪያችን አይደለም ውሸት ባህሪያችን አይደለም ማታለል ባህሪያችን አይደለም መስረቅ ባህሪያችን አይደለም እኛ ባህሪያችን የክርስቶስ ባህሪ ነው ናነኝን ነገሮች እንደ ባህሪ ይዘን እንድንኖር የእግዚአብሔር ሀሳብ አይደለም ይሄ ነፃ የሚያወጣ እውነት ነው እውነትን ታውቃላችሁ እውነትም በቀ ነጻ ያወጣችኋል ቀንበራችንን የሚሰብር እውነት ነው ጌታን የተቀበለ ሰው ድሮ በሚኖርበት ህይወት እንዲቀጥል የሚያስተምር ወንጌል የለም የለም በተለየ ህይወት እንድንኖር አንዳንድ ጊዜ የሰውነት ክብደታቸውን ለመቀነስ የሚታገሉ ሰዎች በቴሌቪዥን አንዳንድ ጊዜ አይታችሁ እንደሆነ የቀድሞ ፎቶግራፋቸውንና አዲሱን በማሳየት ነው ሰውን ለማማረክ የሚሞክሩት ቀድሞ እንደዚህ ነበር ሰውየው ከዛ አሁን ደግሞ ቢፎርና አፍተር የሚባላሉ ማለት እሱን እግዚአብሔር ያርግልን ቀለዚህ ደግሞ እግዚአብሔር መንፈሱን ሰጥቶናል ወንድሞች ቶች በቃ ይሄ ነው እግዚአብሔር እኮ ብቃትን ሰጥቶ ነው የሚናገረን ባይዘወይ ማንችለውን ነገር እየጫነብን አይደለም ብቃትን ሰጥቶን መንፈሱን ሰጥቶን ቀጸጋን ሰጥቶን ነው እየተናገረን ያለ ላሮጌው እየሞትን ለአዲሱ እንድንነሳ እኮ በጣም ግልጽ ነው ውሸት የማን ነው የአሮጌው ነው እውነትን ተነጋገሩ የማን ነው የአዲሱ ሰው መስረቅ የማን ነው የአሮጌው ነው ግን በእጅ እየለፉ እየሰሩ ደግሞ በልግስና መስጠት የማን ነው የአዲሱ ሰው እግዚአብሔር ይህንን በሕይወታችን እንዲያረግ እንጸልያል ምናልባት እየጸለይን ሁላችን አንገቶቻችንን ዝቅ አድርገን እግዚአብሔር ሲናገር ሰምታችሁ እንደሆነ ይሄ ሁሉ የሚጀምረው ዳግመኛ ከመወለድ ነው አሁን እግዚአብሔር ዳግም ለተወለዱ ልጆቹ እየተናገረ ነው ለማሳደግ ዳግም ልደት የሚባለውን አግኝታችኋል ኒቆዲሞስን ወቀሰው ኢየሱስ እንዴት አታውቅም ይሄንን የተሰቀለውን በማየት ነፃ መውጣት እንዳለ ሰምታችኋል ይሄ ነው ወንጌል ይሄ ነው የሚያድነው ወንጌል እነኚህን ሁሉ ነገሮች ዳግመኛ ሳትወለዱ ልታረጉ ብትሞክሩ አትችሉም እሱም በቃ እግዚአብሔርን የሚያስደስት ህይወት አይደለም። እና አላችሁ እንደዚህ አይነት ሰዎች እኔ ቤተ ክርስቲያን ልትመላለሱ ትችሉ ይሆናል የራሳችሁ ሃይማኖት ሊኖራችሁ ይችል ግን እኔ ይሄ የተሰቀለውን አይቶ የሚዳንበትን አይነት አዳዳን አልዳንኩም ዳግም አልተወለድኩም የምትሉ ካላችሁ እግዚአብሔር ይወዳችኋል ጌታ ለዚህ ነው ያመጣችሁ ዛሬ ምሽት ወይ በኦንላይን የምትከታተሉንም ከሆነ እግዚአብሔር ለዚህ ነው ዛሬ ወደዚህ እንድትገቡ ያረጋችሁና ጌታ ኢየሱስን እንድትቀበሉ ዳግም እንድትወለዱ የተሰቀለውን በማየት እንድትድኑ እንጋብዛችኋል እዚህ ካላችሁ አሁንም ልጆቻችሁን ከፍ አርጋችሁ ልታሳዩን ትችላላችሁ ሁሉ ሰው እየጸለይ ነው ኦር እየጸለይን እያለ በማንኛውም ጊዜ ወደዚህ ወደፊት ብትመጡና ብታነጋግሩን እንጸልይ ዝም እንዳትወጡ የመዳን ቀን ዛሬ ነው ነው የሚለው ቅዱስ መጽሐፍ እና ዛሬ ወስናችሁ እንድትወጡ አበረታታችኋለሁና አላችሁ እንደዚህ አይነት ሰዎች ጆቻችሁን ከፍ ካረጋችሁ እንጸልይላችኋለን አዲስ ሰው ነኝ ዳግመኛ ተወልጄ ጌታ ኢየሱስን ተቀብዬ መዳን እፈልጋለሁ የምትሉ ኦንላይንም ካላችሁ ኮንታክት ልታደረጉን ትችላላችሁ አላችሁ እንደዚህ አይነት ሰዎች ምናልባት ደግሞ ካላችሁ ወደ ኋላ ቀርታችሁ ልታነጋግሩን ትችላላችሁ ለሁላችን ጸለይ እንድንጨርስ ጠይቃቸዋለሁ የምንኖርበት አለም በጣም ከባድ ነው ውሸት ባህል ሆነ ውሸት ማዋሸት ሳይሆን ውሸት ባህል ሆነ ከጠዋት እስከ ማታ መስረቅ ፋሽን ሆነ በየመስሪያ ቤቱ በየቤታችን እና እግዚአብሔር እየተናገረን ያለው ገብቷቸኋል ወገኖቼ በዚህ በጨለመው ዓለም እንደ ከዋክብት እንድንሆን የተለየ ኑሮ በመኖር እግዚአብሔር እንድናስከብር ለዚህ መቆም ፈልጋለሁ የምትሉ ወንድሞች አለች እግዚአብሔር በጨከነ ህይወት አሁን ስለ ድካም አደለም እያወራን ያለ ነው ግን በ ኮንሲስተንት የምንኖርበት ህይወት ግን ሊኖር አይገባም እግዚአብሔር ሰብሮ አውጥቶኝ በዚህ በጨለማው ዓለም በተለየ ህይወት እየኖርኩ በቃ እንደ ከዋከብት ከሚያበሩት መካከል መሆን እፈልጋለሁ ጸጋ እንፈልጋለሁ ከእግዚአብሔር ካላችሁ ቆመን በእግዚአብሔር ፊት ጸጋን ተቀብለን እንጨርሳለን ወንጌል እንዴት ግሩም ነው ወንጌል ነፃ ያወጣል እንዴት ግሩም ነው ጌታ እግዚአብሔር ሆይ ቃልህ እንዴት ግሩም ነው እንዴት ግሩም ነው እንዴት ነፃ አውጭ ነው እግዚአብሔር አምላካችን እናመሰግንሃለን ስለ ቃልህ እናመሰግንሃለን ስለ ተሰመረው መስመር እናመሰግንሃለን ጌታ እግዚአብሔር በዚህ ዓለም ስንኖር መረጃ እንደሌለው አቅጣጫ እንደጠፋበት ሰው ወዲህና ወዲያ አየሆንን እንድንኖር ፈቃድ ስለ አይደለ ብርሃንህ ጌታ እግዚአብሔር ፍንትው ብሎ ስለበራልን እናመሰግናለን ደምቆ ስለበራልን ግልጽ ስለሆነ ተዛዛት ግልጽ ስለሆኑ ህይወት ግልጽ ስለሆነ የህይወት ስታንዳርድ ስለበራልን እናመሰግናለን እኛ በጨለማው አይደለንም ከጨለማው አይደለንም አምሮአቸው ከደነዘዘባቸው አይደለንም ልባቸው ከደነደነባቸው አይደለንም ከማያስተውልቱ አይደለንም ክርስቶስን እንደዚህ አልተማርንም ኢየሱስ ነፃ አውጥቶናል በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ከኩነኔ ነፃ ወተናል ከፍርሃት ነፃ ወተናል ቀንበራችን ተሰብሯል ኃጢአታችን ተንከባሏል ክብር ላንተ ይሆን ብርሃን በርቶልናል ድምቅ ብሎ በርቶልናል በልባችን ውስጥ እናመሰግናሃለን ጌታ እግዚአብሔር ኢየሱስ ክርስቶስ ብርሃናችን ስለሆነ እናመሰግንሃለን እግዚአብሔር ሆይ የሰጠህንን የጽድቅ ስታንዳርድ መኖር የምንችልበት መንፈስ ደግሞ ተሰጥቶናል ኃይል ተሰጥቶናል ብቃት ተሰጥቶናል ፀጋ ኃይላችን ነው የምንድን የዳንበት ብቃት ብቻ ሳይሆን የምንኖርበት ብቃታችን ነው የምንኖርበት ኃይላችን ነው ሰዎችን ሁሉ የሚያድን የእግዚአብሔር ፀጋ ተገልጧዋል ተብሎ በቃለ ተጽፏል ይሄም ፀጋ ኃጢአተኝነትንና ዓለማዊ ምኞትን እየካድን ያንተን መምጣት እንድንጠብቅ ያስተምረናል ተብሎ ተጽፏዋልይ ዳንበት ጸጋ እንድንክድ ኃይል የሚሆነን ጸጋ ነው እናመሰግንሃለን ጌታ እግዚአብሔር ሆይ ዛሬ እዚህ አዳራሽ ስላለን ኦንላይን ለሚከታተሉ ወንድሞች ለሁላችን እንጸልያለን እግዚአብሔር አምላካችን በተሰጠን ህይወት በልዩነት የምንኖርበት ዘመን ይሁንልን ለዚህ አትጋን ጌታ እግዚአብሔር ለዚህ የተጋ የጨከነ የቆረጠ ማንነትን ስጠን ጌታ እግዚአብሔር ሆይ ክርስትና በንግግር በቃላት ብቻ አይሆን ጌታ እግዚአብሔር ሆይ በተለወጠ ህይወት እግዚአብሔር አምላካችን እንዲሆን በኢየሱስ ስም እንጸልያለን የእግዚአብሔር አምላካችን ውሸትን አስወግደን እግዚአብሔር አምላክ ሆይ ለዲያብሎስ ደግሞ ታ የሚሰጠውን አይነት ቁጣ አስወግደን ስርቆትን አስወግደን ጌታ እግዚአብሔር ሆይ የተለየ ህይወትን ኖረን አንተን አስከብረን እዚአብሔር አምላካችን ፊትህን በደስታ ከሚያዩት መካከል አርገን ድል ለነሳው ተብሎ ተጽፏዋል ድል ከድል ነሽዎች መካከል አርገን በኃጢአት ላይ ድል ከሚነሱ በክፉ ባህሪ ላይ ድል ከሚነሱ መካከል አርገን ጌታ እግዚአብሔር ሆይ እንዲያው ዓለም እንደዚሁ ስለሆነ እንደ አለም ከሚመላለሱት መካከል ሳይሆን ድል እየነሱ ከሚኖሩት እያሸነፉ ከሚኖሩት መካከል አርገን መንፈስህን ስጠን በመንፈስ ቅዱስ ሙላን ጌታችን ሆይ በመንፈስ ቅዱስ ሙላን እምቢ እንድንል ይህንን ዓለም የሚያስችለንን ብቃት የሚሆነንን መንፈስ ዕለት ዕለት እንድትሰጠን እንጸልያለን ክብር ላአንተ ክብር በመካከላችን ስለተገኘ ስላከበርከን አከበርከን ጌታ እግዚአብሔር ሆይ ቃልህን በማብራት አከበርከን እኛ የሚገባን ሰዎች አደለን ፈጽሞ አደለን አከበርከን እግዚአብሔር ሆይ የምትናገረው ሰው ያከበርከው ሰው ነው ዝም ስትል ነው የሚያስደነግጠው ጌታ እግዚአብሔር ሆይ የምትናገረው ህዝብ የተባረከ ህዝብ ነው አከበርከን ባረከን ድምፅህን አሰማህን አሳረፍከን ጌታ እግዚአብሔር ሆይ ግራ እንዳንጋባ እናመሰግንሃለን ኃይልን ጸጋን ስለሰጠህን ተመስገን ሰዎችን እንድንናጠቅ እርዳን ከአለማዊነት ጨለማ ከድንዛዜ ህይወት እንድንናጠቅ እንድንመሰክር የክርስቶስን አዳኝነት እንድናውጅ ጸጋን ስጠን ጌታ እግዚአብሔር ወይ በአንድ በታችን ብቻ ሳይሆን በህይወታችን ልዩነት ምን ተፈጥሮ ነው እንደዚህ የሆነችው ምን ተፈጥሮ ነው እንደዚህ የሆነው ተብሎ ሲፈለግ አንተ እንድትገኝ ሲፈለግ ስምህ ከፍ እንዲል ፌመስ እንድትሆነ አንተ እንድትከበር በምድራችን ላይ ጌታ እግዚአብሔር ምንድን ነው እንደዚህ ያደረጋቸው ሲባል ኢየሱስ ነዋ እንዲባል ጌታ እግዚአብሔር ሆይ ሲፈለግ ሲፈለግ አንተ ተገኝተ ከፍ እንዲል ስምህ ለስም ክብር የሚሆን ነገር በያንዳንዳችን ህይወት ውስጥ እንድታደርግ እንጸልያለን ራሳችንን እንሰጣለን ክብር ለአንተ ይሁን ህዝብህን ላንተ አሳልፈ ይሰጣለሁ እያንዳንዳችን ስንሄድ ከኛ ጋር እንድትሆን የክብር ብርሃን በላያችን ላይ እንዲያበራ በገባንበት ቦታ ሁሉ ጌታ እግዚአብሔር ጨለማ እንዲበራ ጌታ እግዚአብሔር ነፃነት እንዲሆን መፈታት እንዲሆን እግዚአብሔር ሆይ ትዳራችን ህይወታችን ቤታችን ኑሯችን የተፈወሰ እንዲሆን እግዚአብሔር ሆይ نعم اسجل